ክብራትና ክብራን ተመልካቾቻችን ተመልሰን መተናል። ፕሮግራሙ ማብሪያ ማጥፊያ ነን ላፒስ ነኝ። እንግዲህ ዛሬ መንሱር አለ አብሮኝ። መንሱር ውጭ አገር ኖራል? ውጭ አገር ከዚ አገር ነው ጣሊያን ነው ሄድኩት። ኦኬ። ከያቺ መኪና ከገዛ በኋላ? አዎ ወይ መኪናው አቆ ረጅም ጊዜ ነው መኪናው ስትሰራም በጣም ተበላሸች። ተሽጣ 100 ምናምን ሺህ ተገዛችው 40 ሺህ ብር ተሸጠች። ስቃይ አበላችኝ። ያቺን 40 ሺህ ጄ ደግሞ ቴፒ የሚባል አገር ገባው ሚዛን። እዛው ሚዛን ቴፒ ቡና ነግድ ነበረ። ከዛ አይዙዙ ሹፌር ሆንኩኝ። እሺ። ሁለት ወር ምናምን ሹፌር ሆኜ ከአዲስ አበባ ባለችኝ 40 ሺህ ብር ከባለ አይሱዙ ኮንትራት ወሰድኩ። ተቀጣሪ ላለመሆን ማለት ነው። መኪናውን በወር 20 ሺህ ብር ወይ 15 ሺህ ብር አስገባልሃለሁ። ገቢ ስጠኝ። በገቢ እንደሚባለው መኪናው ራሴ እንትን እያረኩ ሄድኩኝ። እሱን እየሰራው ከዛ አዲስ አበባ ገባው። አዲስ አበባ ስመጣ ያው አዲስ አበባ ሰው ፎቁ ምናምን ሳይ አራዳ መሆን መሰለኝና እዚሁ ቀረው። ከዛ ካደው ላይ ማላደው እኔ ምን አለኝ ከዛ በኋላ ቀረሁኝ። የተወሰነ አመት ትራንዚት ሰራ ነበረ። በነገራችን ላይ ፊልም ፕሮዲውሰር አድርጌያለሁ። የሴቶች ጉዳይ ፕሮዲውሰር አድርጌያለሁ። ለመጣ ነበር ያለው የመጀመሪያው በሪቫን ቀይ ሪቫን አድርገን ለአርቲስቶቻችን ክብር ሰጥተን በቀይ ምንጣፍ ላይ እናስኬድ ነበረ። መኪናም ሸልመናል። በነገራችን ላይ የሴቶች ጉዳይ ባልሳሳት ማክዳ ናት የሰራችው። አብረን ነው የሰራ ነው። አዎ ዳይሬክተር እሷ ነው ባልሳሳት። ዳይሬክተር ፕሮዲውሰርም ናት። ኤክስቲዝ ፕሮዲውሰር ሆነን እኔ ገንዘብ ሼር አድርጋችሁ ሰራችሁ። ገንዘብ ሼር አድርገን ነው ያወጣ ነው። ሌላስ ባለቁልፏን አላውቅም። አዎ አይታወቅም እሱ። ከዛ በኋላ ነው በቃ አንዳንድ ነገሮች ሲፈጠሩ ወደ ጣሊያን ሄድኩኝ። ጣሊያን የተወሰነ ጊዜ ኖርኩኝ። እዛ የምታየው የኛ አበሻ የሚኖረው አኗኗር በስደት ደግሞ ያንን በረሃ ሁሉ አቋርጠው መቶ ሆኖ መጥተው ወይ 10 ወይ 20 ይደርሳል፣ 70 60 ይሞታል። ከዛ በኋላ ግራውንድ ስር ትልቅ ህንጻ ግራውንድ ስር ሲተኙ ሳይ በቃ ይሄ ህይወት ከባድ ነው ብዬ ኖርዌይ ሄድኩኝ። ኖርዌይም ደግሞ ሲሄድ ያለኝ አማራጭ ምንድነው? ሪፉጂ መግባት ነው። ሪፉጂ ደግሞ ከገባ ከካምፕ አትወጣም። እሱንም ህይወት ከባድ ነው። አልፈለኩም። ወደ ዩጋንዳ መጣሁ። በነገራችን ላይ በጣም ነገሮች ላይ የመወሰን እንትን አለኝ። ቶሎ ወስ ብትሳሳትም ልሳሳት ነው ብዬ እገባበታለሁ። ጣሊያን ሂደ ኖርዌይ ገብተ ተመልሰ ወደ አፍሪካ ከባድ ነው። እንዴ ያለ ማንጫ ራሱ እንደዚህ አይዞህ። ዩጋንዳ ገባው። ዩጋንዳ ላይ የማውቀው አንድ ሳውዲ የሚኖር ወዳጄ ማስቲካ እንዳከፋፍል ኤጀንት አደረገኝ። ጀስት ኦፊስ ብቻ ክፈት፣ ትንሽ ብር ይኖርህ፣ ማስቲካውን ወዲህ በጋራንቲ ልክልሃለሁ አለኝ። ትሪደንት ነው ባናና ሱፐርመንት የሚባል ባናና ሱፐርመንት ነው አለ። ባይዘው አሁንም በጣም ክላሱን ጨምሮ አለ። ጦር ነው የጠፋው። ጦሩ የለም ብዙ ለበዛ ያ ሱፐርመንት። እኔ አገር ቤት በቾ መጀመሪያ ለገርል ፍሬንድም ስጦታ የምሰጠው እሱን ነው። እውነት ነው እንግዲህ። እሷን መነገድ ጀመርኩ ማለት ነው። ዩጋንዳ ላይ እሱን መነገድ ጀመርኩ። በአጋጣሚ ከሆነ ኢንዶኔዥያዊ ጋር እዛው ዩጋንዳ ሸራተን ሆቴል ተዋወቅን። እሱ ኢንዶኔዥያ ልጋብዝሃለኝ ኢንዶኔዥያን እጅ አየው ሳየው እንደ እስልምና እምነት ተከታይም ጥሩ ነገር ስላየሁኝ እዛ ሀገር መኖር አለብኝ ብዬ ኢንዶኔዥያ ዩጋንዳ ያለውን ቢዝነሴን ስቲል አክቲቭ ነው ዩጋንዳ ያለውን ቢዝነሴን ከሆነ ሱዳናዊ ጋር አዎ ሼር አድርጌው ጠቅልዬ ኢንዶኔዥያ ገባው። ከዛ በኋላ አሁን በዚህ ለውጥ ደግሞ ያው ወደ ሀገራችሁ ተመለሱ በሚባልበት ሰዓት ተመልሼ ኢትዮጵያ መጥቼ ዛሬም በቲክቶክም በምንም ሁኛ አንተ ጋር መጥቻለሁ ማለት ነው። ተመችቶኛል። የሁለት ተመችቶኛል። አዎ ተመችቶኛል። እንዴ ከባለፈው መንግስት ጋር ችግር ነበር? የጎላ ነገር አይደለም ግን ያው እንደምትገባው ነገር ይፈጠርባል። ኖ ብሎክም አድርገውኝ ነበር። ያው በሰዓቱ ይሄን የሴቶች ጉዳይ ፕሮዲውስ አደርግ ፊልም ላይ ስትሆን ብዙ ቲቪ ሬዲዮ ላይ ምናምን ኢንተርቪው መጽሔት ላይ መደረግ ድል ሰፊ ነው እና አንዳንድ የኦሮሞ ወጣቶች ላይ የሚደርሰውን በደልም እናገር ነበረ። ፈጦ መጥቶ የታሰርኩበት ነገር ባይፈጠርም ግን ትንኮሳዎች ነበሩ። አንድ ቀን እናስገባለን አይ አይቀርም ይባላል። ያን ደግሞ ወደ አክሽን ስለሚሆን ያው አመለጥኩና እኔ ቤልቴና ስሬ ወደ ጣሊያን ከዛ ኢንዶኔዥያ የመጨረሻው ሀገር ነው። ኢንዶኔዥያ የመጨረሻው ስደት ሀገሬ ነው። ተመልሼ መጣ። አሁን በጣም የምወዳትና ወደፊት ሪታየርድም የማደርገው ኢንዶኔዥያ ነው። ኦኬ። በነገራችን ላይ እኔን እንደዚህ የሚያለብሰኝ ኮሌታ ፋሽን ይባላልና ኮሌታ ሽቶ ራሱ ይቀመማል። ልጅ አላቸው ሱፍም ካላቸው እንገዛለን። እኔ ችግር አለብኝ። እኔ ሱፍ እኔ ይገዛቸዋለሁ። አሁን ችግር እንሄዳለን። ዛሬ ነው የምንሄደው። እና ሽቶ አላቸው። ኮሌታ ሽቶ ራሱ ነው የሚቀመመው። አዚዝ ይባላል። እዚሁ ኢትዮጵያ ውስጥ ራሱ ነው የሚቀመመው። ታደምን ነው እስካሁን ነገር። አሁን ተያይዘን እንሄዳለን። ወዳጅ ነው። እንዴት ነው ሽቶ ግን? አንዱ እንደው ምን አለ እንደ እንቁላል እንዲሰብሮ ነው የሚቀመመው። ምን አለ መሰለህ፣ በጣም በሚገርም ሁኔታ አንድ ሽቶ ቤት አለ ኢትዮጵያ ውስጥና እዛ ቤት እጄ በጣም የሰው ቢሮ ስገባ የሚሸት እኔ መኪና ውስጥ ስገባ የሚሸት ሽቶ አልኳት። ውይ በጣም ይቅርታ፣ እሱን ከፈለግ ከኋላ እያርከፈከፈ የሚሄድ ሰው ቅጠር አለች።
እና ፊቱ በጣም ወዳለሁ እንዴው ተፈጥሮዬ ሆኖ ደስ የሚል ጽዳት ቀደም እንደነገርኩ ያለችኝ ነገር በቃ አጣጥቤ ንጹህ አርጌ ሽቶ በቃ ጽድት ብሎ መሄድ ስለሆነ ላይፌ ሽቶ በጣም ወዳለውና ብዙ ጊዜ ቲክቶክ ላይ ሽቶ ሳደርግ ሰው የሆነ አንጀባ ጉራ ምናምን ነገር ይመስላል። እኔ ለብዙ ጊዜ እንደዛ ይመስለኛል። አይደለም ግን አግንቼ ካየው በኋላ አይደለም አይደለም ብራንድ ሽቶ ነው ኦፍ ኮርስ ውድ ሽቶ ነው ቢሆንም ግን አንተም ልትቀባው ትችላለህ። እንዴት አርጌ መንሱር ይሄንን ሽቶ በ50 ሺህ ብር ገዝቶ ተቀባ እንዴት አርጌ ሰርቼ እንደሱ በ50 ሺህ ብር ልቀባ የሚል ኢነርጂ ውስጥ እንደ ገባ ስለመፈልግ ነው እንጂ ምኑ ነው አሁን ጉራ ምኑ ላይ ወዴት ትጎራለህ? አሁን ቆጣቱ ምናልባት አንዳንዴ ለታስተላልፍ የምችለው መልእክት ካለ ደስ ይለኛል። ምናልባት እንግዲህ መንግስትም የደገፋቸውን አላቅም እንግዲህ ሰው ቁማር ላይ ነው ቁጭ ብሎ የሚውለው በጣም ያሳፍራል። ሆነ ለመናገር እንደ ሀገር ትውልድ እየጠፋ እያየን ነው። ቤቲንግ ላይ ቁጭ ብሎ ዝና አሁንማ ዝናብ ይዘንባል ባይዘንብ ሙላ ጀምሯል አሉ መጮትና ምናልባት ይሄ ልክ አይደለም። እኔ ሽቶ የሚቀባ ሰው መርጣለሁ እንደውም ሆነ ለመናገር ማለት ነው። እኔ ስለ ቤቲንግ እንዴት ነው ወጣቱ ምንድነው? ስለ ቤቲንግ ዩኒት ብዙም አላቅም ነበር። ባለፈው ግን እንደዚህ ቲክቶክ ላይ ማታ ማታ ለወጣቶች በተለይ ለተማሪዎች የ1000 2000 ብር ካርድ ላይቭ ልሞላላችኋለሁ ለዩኒቨርሲቲ ተማሪዎች። እኔም እኮ ዩኒቨርሲቲ ነው እና በዛ ሰዓት አንዱ ገባና ካርድ ስለው ነው ካርድ ፈልጊ አይደለም ተማሪ ነኝ ትምርቴን ጨርሻለሁ ትንሽ ገቢ ስላለኝ አንድ ነገር ብቻ ላስተላልፍ ነው። ኦልሞስት ከ1000 ሰው በላይ ነበር የሚከታተል እና ቤቲንግ የሚባል ነገር አለና ወጣቱ ማህበረሰብ በጣም እየተጎዳ ነው ያለው እና ብሎ በጣም በሰፊው ያወራ ነበር ይመስለኛል። መንግስታችንም ገቢ ያገኝበታል ግለሰብም ገቢ ያገኝበታል። ግን ዋቴቨር መንግስት ቢሊየንስ ኦፍ ብር ቢያገኝ ጄነሬሽኑን የሚጎዳ ነገር ከሆነ በደንብ አላየውም ይሆናል እንጂ ይህንን ነገር ሊታይ የሚገባ ዓለም ላይ ሁሉም ጋር አለ። ግን አሁን ለምሳሌ እዚህ አንድማቀው ሰው ትዳሩን ይፈታል። በነገራችን ላይ እሱ ተጫውታ አይደለም ሶስተኛ ተጫውታ ፈታችሁ ሚስቱ ወይ እኔን ወይ ቤቲንግ ምረጭ ሲላት ቤቲንግ ናለችው በቃ ሻንጣውን ይዞ እና ትዳር ያፈረሰ ነው ልጆች እየተበተኑ ነውና ምናልባት እንግዲህ ወጣቶችን ታግዛለህ ብዬ ስለማስብ ነው። ወደ ሌላ ጥያቄ ልጅ ፕሊዝ እርዳታ ትሰጣለህ ለምን ታሳያለህ? ማሳየት ኖር ነው ብዬ አምናለሁ። በእኔ የሰው ልጅ ያው እንዳመለካከቱ ነው። አንተ ነህ ኖር ነው ያለው እኔ ነኝ። እኔ ግን የምከተለው እማምንበት የእስልምና እምነት ምንድነው የሚያዘው ለሰዎች ስትለግሱ ክብርያ የሚባል ኩራት የሚባል ነገር አለ። ለኩራት እስካልሆነ ድረስ እያሳያችሁ መለገስ ትችላላችሁ ይላል። ለኩራት እስካልሆነ ድረስ ለኩራት ማለት ለሰጣው ለማለት ብለ የሆነ ሰውየው ላይ ደግሞ ከሰጠው በኋላ ስማ አንተ ነህ እንዲያርገልህ ምናምን ካላልከውና ሌላ ሰው እንዲማርበት ብለ አስበህ ከሆነ በእኛ መጽሐፍ ይፈቀዳል። በጣም የእምነቱ ቁርአን ቀርቼ ሐዲስ ቀርቼ ምናምን አይደለም ግን እስከማቀው ድረስ ይሄ ነገር ይመስለኛል። የተሳሳተ ነገር ካለ ልታርሙኝ ትችላላችሁ ግን ያሳዩን መስጠት ደብቆ መስጠት በእኛ ስለሚቻል ሌላውን ወገን ለማስተማር ይሆናል በሚል ነው። ሳላሳይ ደግሞ ማደርገው እኔና ፈጣሪ ብቻ ሊያገናኘን የሚችል ትናንሽ ነገሮች ነገ ጀነትን ሊገዛልኝ ይችላል ብዬ ማስባቸው ነገሮች ደግሞ አሉኝ። እዚህ ጋር ማላረጋቸው ፖስት ማላደርገው ሶሻል ሚዲያ ላይ ማላወጣው እኔና ፈጣሪ ብቻ አለ አይደለ ከፈጣሪ ጋር ብቻ የሚያገናኝ ይሄን ስራ ደግሞ መስራው አለኝ በራሴ። ሶሻል ሚዲያ ላይ ግን ማደርገው ሌላውን ሰው ለመቀስቀስና ያለው ሰው ለሌላ ሰው ሼር አድርጎ የተቸገረን ሰው እንዲረዳ ለማስተማር ነው እንጂ ከጉራም ጋር ከምንም ጋር ከኢውኛ አይነት ነገር ጋር የተገናኘ ነገር አይደለም። ሌላ ጥያቄ ቀደም ከነገርከኝ አሁን ይመጣልኝ ጥያቄ ነው። እነዚህ በጣም ለኑሮ ለማሸነፍ ተቸግረን ነበር ሆነ ለመናገር 18 ኪሎ ሜትር ነው እንግዲህ ማለት ላይ 9 ላይ ደፍ ብያለሁ። አንተ ከቦሌ ፒያሳ በግሪል ብትባል አትሄድም። ያ አልሄድም እውነት ነው 18 ኪሎ ሜትር እና ግን እንደዚህ አይነት ሆኖ የሚመጡ ሰዎች እንደዚህ በልፋት የመጡ ሰዎች ሀብት ላይ በጣም ሱሪ መቀየር ሊከብዳቸዋል ልብስ መቀየር ሊከብዳቸው ብሩ ኖሯቸው ነው ማለት ያንን ነገር እንዴት ልታገኙት አልኩ ማለት ተራርተኛል። ትክክል ብዙ ጓደኞች አሉ በርግጠኝነት ከ2 300 ሚሊዮን ብር በላይ ኖሮት ቢያንስ እኔ ዛሬ ለብስኩትን ነገ አልደግመም። ኦኬ ለኔ ይሄ ጉራ አይደለም አይደለም ዛሬም መኖር ስላለብኝ ነው ነገ ሌላ ቀን ነው ብዬ ስለማስብ ተከታታይ 4-5 ቀን አንድ አይነት ልብስ የሚለብስ በጣም ሚሊዮነር ሰዎች አሉ። እንዳልከው ችግርን አይተው ስለመጡ እኔ አልጋ በአልጋ የሆነ ኑሮ ኑሬ አይደለም ወይ ደግሞ በሆነ ነገር ጊዜውን ተጠቅሜ ወይ ባለኝ ኮኔክሽን ያገኘሁት ንብረት አይደለም። ለዛም ነው በኮንፊደንስ ሚዲያ ላይ ወጥቼ የምናገረው። በምንም መልኩ ህግ ጥሼ ያገኘሁት አንድም ነገር የለም። በመሰራው ስራ ግን ስራዬን ሰርቼ ራሴን አፕግሬድ አድርጌ ዛሬ መኖር ግን እፈልጋለሁ። ለምን ዛሬዋ ቀን እኔ ነች ብዬ ነው ማስበውና ነገ የሚመጣብኝ ነገር አጣቀም ለትውልዱ ዛሬ የምትችለው ነገር ያስተላልፍክ ለራስህም ውድም ነገር ሆነ ንጹህ ነገር ሆነ መጠቀሙ ዛሬን ደስተኛ ሆኖ ያኖረኛል ብዬ ስለማስብ ነው ያንም አደርገው። ተራማርክ ሙዚቃ ተወዳለህ? ሙዚቃ አወዳለሁ።
ከሙዚቃ በላይ ግን እኔ ያው ሙስሊም ስለሆንኩ ቁርአን መቅራት እወዳለሁ። ከጥበብስ የሚያስደስት ነገር ነው? ከጥበብ ፊልም በጣም በዛው ተውኛለሁ እኔ። አዎ ማን ነው የሚለው በእናት የአዳም ባለ እጅቶ የለም ግን ዶላር ነበር ዶላር በትን ነበር ካራክተሩ ላይ ነው ያለው። አዎ ምን ያንን አሁን በቲክቶክ አውጥተውት በዶላር እንደዚህ ሲበትን ነበር ምናምን ብለው አድርገው። በነገራችን ላይ ያቺን ቪዲዮ ያያችሁ ሰዎች የፊልም ነው እንጂ በተአምር ነው ያን ዶላር ለበትነው ፈልጌ አይደለም። ዛሬ 8 ዓመት ያዳም ገበና እዛ ላይ ሰርገኛ ናቸውና እኔ ሰለሞን ቦጋለ ነበር የሚሰራው። ሰለሞን ቦጋለ እኔ ሚዜ ነበርኩኝ እና ከሚዜዎቹ ደግሞ ያው ሀብታም ሚዜ ነኝ። እሺ ያንንም ያብት አንዴ ነኝና አጋጣሚ ብር ይበተን ሲባል ወደ 5000 ዶላር ኪሴ ውስጥ ነበር። ይዘት ይላል ያኔ የኤጀንሲ ስራ ሰራለሁ። ኦኬ ሌበር ኤክስፖርት። ስለዚህ ዶላር ነው የሚከፍሉኝ። አጋጣሚ ከቢሮ ሰውጣ ወደ 5000 ዶላር እንጂ ፊልሙ የለውም ነበር። የለውም ፊልሙ ግን ብር የመሸለም ነበር። እሺ እና ለምን አንበትነውም ግን ጠብቆልኝ ብያቸው ነው። ሁሉም ጠብቆ ነው ቆጥሮ የመለሱልኝ። ያው የፊልም ነገር ታቃለ በትነይ መለሳል እንጂ ያው እኔ አሁን አይተልኝ ነው የሚወሰድ አይደለም ፊልሙ ይቀራል እንጂ ብሩ። ስለዚህ ያ ቪዲዮ ዶላር እየበተንኩ የነበርኩት ፊልም ነው እንጂ እንደዚህ አይነት ገንዘብ ብሎ ገንዘብን ያለ አግባብ የሚበትን ሰው አይደለሁ። ለቲክቶከሮች ቲክቶክ ለሚሰሩ ልጆች ገንዘብ ትከፍላለህ? ቲክቶክ ለሚሰሩ የሆነ ነገር ሰምቼ ነበር የሆነ ልጅ ሰብስቦ ያሰራል ይሁን እናም ሰምቻለሁ ብላ ነበር። ያሰራል ሳይሆን ምንድነው መሰለ ሶሻል ሚዲያን ለበጎ ነገር ከመጠቀሙ ተሸላሚ መሆን ካለባቸው ሰዎች ውስጥ ነው ብዬ ነው ማስበው። ኦኬ በዚህ አመት የበጎ ሰው ተሸላሚ እሆናለሁ ብዬ በጣም እሰራለሁ። በዚህ አመት የበጎ ሰው ተሸላሚ እሆናለሁ ለምን እሰራ ነበር ግን ኦልሬዲ አልፈዋል። ቀጣይ ኖራል ያኔ ደሞ ኖራለሁ። ለምን መሰለ እንደዚህ አይነት ነገሮች መሆን አለብኝ በበጎ ነገር መሸለም ምን አለክ ንገረኝ እስቲ። ካሊድ ነው አሁን ዛሬ 2 አመት ምናምን ተሸልሟል ከጓደኛችን ውስጥ። ካሊዳውን ያንን የውጪ ሰዎች ሰብስቦ በማስቀመጡ ስንት ነገር በማድረጉ በጎ ስራ ሰርቶ ተሸለመ። አንተስ ለምን ለሚቀጥለው አመት እንደሱ በጎ ነገር አድርገ ሸለማሉ ብለ ለምን አትሰራም? አሁን እንደዛ በየሳውራ ለሰዎች በቃ አንተ ልጅ ጉርኛ ስለሆን ሸልሙኝ ደሞ ትላለህ እንዴ? ነው እንደዛ አይደለም። መልካም ነገር ሰርተህ በጎ ነገር ሰርተህ ኖርማል ሸልሙኝ ሳይሆን እዛ ደረጃ ለመድረስ ነው ለመድረስ ነው መሰራው ነው። ከዛ በተረፈ የሶሻል ሚዲያን ለበጎ ነገር ከመጠቀሙት ማለት ባንኮቻችን በጣም ቢሊየን ብር ያላቸው ባለሀብቶችም የ18 እና የ20 አመት ወጣት ከኔና ካንተ በላይ ጭንቅላቱ ቶፒዶል በዚህ ዘመን በጣም ተለውጠናል። ወጣቱ ተለውጧል። አይዲያችሁ ላይ ኢንቨስት አረጋለሁ በየኔ ብዙ ጊዜ አይዲያ ያመጡልኛል። ኦኬ ኢቲቪ መጥቶ ቀርጾ ነበር ባለፈው ወደ 5 አለን። አሁን ለምሳሌ 5ቱ ውስጥ አንዱ የትም ዴሊቨሪ የሚባል አለ። ወደ 20 ሞተር ገዝቼላቸው እነሱ አፑን ሰርተውታል ሲስተሙን ሰርተውታል በጭንቅላታቸው ማለት ነው። ግን ሞተር መግዣ ብር የላቸውም የቢሮ ብር የላቸውም። ስለዚህ እነሱ ስታርታፕ ማለታቸው በጭንቅላታቸው ባለሀብቱ ነው ደሞዝተኛ አይደሉም። ገብቶኛል። ባለሀብቱ ነው ሼር ይሆናሉ ወይ 40-60 ታረጋዋለ ወይ 50-50 ታረጋዋለ እንደ አይዲያው ማለት ነው። ለሞተሩ ወደ 30-40 ሹፌር ከሚስቱ ጋር ጭምር 20 ሞተር 20 ሹፌር አለው 10 ምናምን ሚስት አላቸው ልጆች አላቸው። እኔ እንደዛ ነው ማስበው። የ50000 ብር ሱፍ መልበሴን ብቻ እንዳታይ ሰዎች ቢያንስ በ5000 ብር ሱፍ እንዲለብሱ ክሬት አድርጌላቸዋለሁ ብዬ ነው ማስበው። ስለዚህ እነዚህ ሰዎች የራሳቸው ስራ የራሳቸው ገቢ ይኖራቸዋል ማለት ነው። ሄሎ ሸገር የሚል በሶሻል ሚዲያ በቲክቶክ የመጣ ነው። ኤርፖርት ምንድነው ኢትዮጵያ ላይ ያሉ ህንፃዎችን አንድ ላይ በማድረግ ኮኔክት አድርገው አፑን ሰርተው ሁሉ ነገር ጨርሷል። ቢሮ የላቸውም ፕሮሞሽን የላቸውም። ዘነኔ የፕሮሞሽኑና የቢሮውን ከቨር አድርጌላቸው ሼሩ ነው ከኔ ጋር ይሰራሉ ማለት ነው። ሞተር ፓሴንጀር የሚባል አለ በነገራችን ላይ ኢንዶኔዥያ ላይ ሞተር ላይ ግን አለ ብዙ ቦታ። አዎ ሞተር ፓሴንጀር የሚባል አለ። ያ ሞተር ኢንዶኔዥያ ላይ ትልቅ ትልቅ ባለ ሀብት ነው። የሞተሩ ቦዳ ቦዳ የሚባል ዩጋንዳ ላይ አለ። ሞተር 10 ምናምን ሺ ሞተሮች አሉ በነገራችን ላይ ኢትዮጵያ ውስጥና እነዚህን ሞተሮች አይተ ከሆነ ሞባይል ያወራ ስትሄድ ሞተር ድምጽ ከሰማ ትጠነቀቃለህ እንዴ? አዎ ካልተጠነቀቅክም ደግሞ ወይ ነጥቁና ሩጥህ ለማስቆም ስትል መኪና ገጭቶ ሊገልህ ይችላል። ይሄ አደጋም ተፈጥሯል። እኔ ባይኔ ያየሁት ነገር ነው የሰማሁትም ነገር ነው። ብዙ ነገር አይተናል። እነዚህ ብሪሊየንት ወጣቶች ግን ሞተሮቹን ለምን ህጋዊ እናደርግም? ከማህበሩ ጋር ተነጋግረው ከመንግስት ጋር ተነጋግረው ፍቃድ አውጥተው ስቲል የቢሮ ትናንሽ ነገር የሆነ ስታርታፕ አለ አይደል 500 ሺህ ብር ወይ 300 ሺህ ብር አጥተው እኔ ጋር ይሄን አይዲያ አመጡ። እያንዳንዱ ሞተር ነጥቆ ሲሮጥ ካንተ ኮዱን ይዘል እኛ ጋር ካመጣ በስክሪን ይታያል ዘን ወንጀለኛ መሆኑ ይታወቃል ማለት ነው።
ይሄንን ሐሳብ ይዞ መጥቶ ወደ ስራ አስገባዋቸው። ስለዚህ ቲክቶክን እኔ ጀስት በሄሊኮፕተር ወይ ውድ ልብስ ለብሼ ወይ ውድ ምግብ እየበላው ብቻ አይደለም ፖስት ማለት ነው። ድረስ ሄሊኮፕተር ማለለክ አጥሪ ኮረሳ አይደለም አይደለም ያንም አደርገው ወጣቱ ጀስት እንዲከተለኝና ሐሳቡን ነግሮኝ እንዴት አርግ ያግዘዋለሁ ነው። በገንዘብም ባላግዘው ገባ ሰዎች አይዲያ አላቸው። ምንም ሰው አይዲያ ኮኔክሽን ማለት በተለይ ተቀጣሪ ሰው ተቀጣሪ ሆነ ስትኖር እንዴት አርጌ ይሄንን ድርጅት የራሴ ላድርገው ብለ ማሰብ መቻል አለብህ። ለዛ ነገር ደግሞ መሞከር መቻል አለብህ። አይዲያውን ክሬት አርገ እኔ ጋር አምጥተ እኔ ዛ አይዲያ ላይ ከቻልኩ ገንዘብ ኢንቨስት አርግልሃለሁ ካልቻልኩ ደግሞ 10 ምናምን አመት ቢዝነስ ላይ ነኝ እኔ አቃለሁ ማለት ነው። ካንተ የተሻለ ይሄን አድርገ ይሄን አድርግልሃለሁ ካልሆነ ደግሞ ገንዘብ ያለው ጓደኛዬን ፈልጌ አገናኛለሁ። ገፍቶ ደግሞ ከመጣ ኮላተራል አዘጋጅልህና ከባንክ ጋር አገናኝች እኔም ሀብታም አንተ ሀብታም ትሆናለህ ማለት ነው። ጀስት በጋራ ለመስራት አሁን ይሄን ዝም ብሎ ጠዋት ተነስቶ ጸጉሩን እንደዚህ ያደረገ በረንዳ ከመቀመጥ ወጣት የሚወጣ ጭንቅላት ውስጥ ያለው ነገር ግን በትጠቀምበት ከባድ ነገር ነው። እነቴን ነው ምነገር። ይሄንን የሚያደርጉ ሰዎች ብዙ ጊዜ የሚያግዛቸው አንድ ስቴፕ ገፋ ሊያረጋቸው የሚችል ሰው ስለሌለ ነው እንጂ አንድ ስቴፕ ከገፋው አንድ ሰው ብዙ ነገር ማድረግ ይችላልና ያንን ነው ሶሻል ሚዲያ ላይ ተጠቅሜ የራሴንም እነሱንም እየጠቀምኩ መሰራው ማለት ነው። ቲክቶክ ማህበረሰቡን ያበላሽ ነው ለታምናል። በጣም ማዝንባቸው ነገሮች አሉ። እኔ አልጠቀምም ለምሳሌ ግን አይቻለሁ ማብሪያ ማጥፊያ ሚል አለ መንከት እንደሚያምጡ ማላቀም ግን እኔ አንተ ተመስለኛል ለኮሱ አረን አይደለም እኔ ማሽን ኖሮ እኔ ምንም መጠቀመው ነገር የለም። ፌስቡክም በደንብ አልጠቀም የኔ ድክመት ነው በርግጥ ግን ምናልባት ማህበራዊ ሚዲያው ላይ ያሉ አንዳንድ የሚያበላሹ ነገሮች አሉ። ቲክቶክ ግን በጣም ከብዶ እየመጣ ይመስለኛል። ፌስቡክ ምናልባት ፎቶ ሊሆን ይችላል ቲክቶክ በምስል ነው ይዞ የሚመጣው ለሀገርም አደጋ ሊሆን ይችላል። ምናልባት ክፋት የለውም ብለ ታስባለህ ለሀገሪቱ አስከባድ አይሆንም ብለ ታምናለህ? ለኔ ሶሻል ሚዲያ ገጸ በረከት ነው ብዬ ነው ማስበው። ለሰው ልጅ የተሰጠ ከአምላክ ያገኘነው ገጸ በረከት ነው መልካም ነገር እስከ ተጠቀምክበት ጊዜ ድረስ። በጣም ብዙ ሰው እኔ ላይፍ ስገባ እንደዚህ አይነት ስራ ጀምሬ እንደዚህ አይነት ብር አጥቼ እንደዚህ አይነት ብሎ ሐሳቡን ሲናገር ከስር ኮሜንት ያደርግና ፕሊዝ ኮንታክት አድርገኝ 100 ሺህ ብር እኔ ጋር አለ ይለዋል። ተገናኝተው ፕሮዲሰሩ ይችላሉ እነዚህ ሰዎች ማለት ነው። እውነት ነው። በጎ ነገር ራሳቸውን ደግሞ ፕሮሞት እያደረጉበት ስለ ስራቸውም ስለ ኑሯቸውም ስለ ጤናቸውም ስለሚፈልጉት አላማም የሚናገሩ ሰዎች አሉ። ሶሻል ሚዲያ ገጸ በረከት ሊሆን የሚችለው እንግዲህ አንተ ፎሎ የምታደርገው ሰው ይወስናል፣ አንተ ፖስት የምታደርገው ነገር ይወስናል። በጎን ለጎን ደግሞ እንደዚሁ እንደ ማጥፊያና ማብሪያ የሰውን ህይወት ሊያጠፉ የሚችሉ መጥፎ ክፉ ነገሮችንም ልፖስት ልታደርግበት ይችላል። ይሄ ያው ኃላፊነት የጎደለ ሰው ሲሆን ያንን ነገር ያደርጋል። አጠቃቀሙን ግን አላወቅ ነው። አጠቃቀሙን ስቲል አልመጣልንም። እሱን ነው ማለት ካወቅ ነው ግን ምናልባት እዛ ላይ መስራት አይቻልም። ኦፍ ኮርስ መስራት ይቻላል። ይሄው አሁን እኮ እየሰራንበት ነው። ፎሎ የምታደርጉትን ሰው እወቁ ነው። አንተም ፖስት የምታደርገውን ነገር እወቅ ነው። በነገራችን ላይ ዛሬ እኔ ፖስት ማደርገው የዛሬ 10 አመት አርጅቼ ወይ ቀደም እንደነርገኩ ፕሬዝዳንት ሁኜ ጉድ ይወጣልሃል። ዛሬ ክፉ ነገር የምትፖስት ከሆነ ዛሬ መጥፎ ነገር የምትፖስት ከሆነ የዛሬ 5ም 10 አመትም ሰዎች እንደዚህ አይነት መጥፎ ነገር አድርጓል እኮ ይሄ ሰው ለዚህ ቦታ አይመጥንም ብሎ እንደማስረጃ ያቀርቡባል። መነጋገሪያም ያደርጓል። በጎ ነገር ግን ስታደርግ ዛሬም ትመሰገናለህ ከዛም አልፎ ደግሞ ለሚቀጥለው። ግን ያው ቲክቶክ በጎ ነገርን ፖስት ስታደርግ ትሰደባለህ። ስድብ ኖርማል ነው። ስድብ እኔ በደንብ ትለምደው ወረ ጉድ ከዚህ በኋላ ግን የስድብ ጥግ ደርሻለሁ ማለት ይችላል። ስለዚህ ምንም አይነት ስድብ አይደንቀም። አይ ዶንት ኬር እማላቀው ሰው ነው እንዛት የሚሰድብኝና አዎ አንዳንዴ ምን አለ ያው እግርን እንደዚህ ስታንቀሳቀስ ነው። አሁን ብዙ ጊዜ ማምነው ነገር አለ። ፕሮግራሚንግ ሰርቼ ጨርሼ ከተለጠፈ ወይ ከተለቀቀ በኋላ ሰዎች የራሳቸው አስተያየት አላቸው። ኮሜንት ይጽፋሉ ሁሉ እና አንዳንዶቹ ልክ ያለው ነው ኮሜንት ይጽፋሉ። እኔ ማየው እግሬ መንቀለኝ ነው ለመራመድ እና አንካሳ ነው ሊሉ ይችላሉ። በጣም ለጠጠው ሊሉ ይችላሉ። ግን ተንቀሳቅሰበታል እኮ እየተንቀሳቀስኩበት ስለሆነ እኔም ያንን መደግፈው። ግን በተቻለ መጠን ኮሜንታችን ቀና ይሁን፣ መልካም አስተሳሰብ ያለው ትውልድ ማለት አንተ እንትላልን። እኔ ኢንዶኔዥያ ፎሎ የሚያደርጉኝ ሰዎች አሉና ፖስት ሲያደርጉ የነሱ የሌለ ነው የነሱም የወጣ ነው። ይሄ ዶላር ሻንጣ ውስጥ እንደዚህ ሲያወጣ ምናምን ያው በኢትዮጵያ ህግ አይቻልም። ሌላ ዓለም ላይ ግን እንደፈለክ ብር ካለ መብት ነው። የነሱ ብር ስለሆነ እኮ ነው አንደኛ የኢትዮጵያ ብር እንችላለን። አዎ ቫልዩም ብዙም አይደለምና በአማርኛ ይሰድቧቸዋል እና ይገርመኛል። የዳ ገንዘብ ወስደናል እና በጣም ነው የሚገርመኝ። እንግዲህ አስቡ ኢንዶኔዥያዊ ስላማ እንግሊዘኛም ብዙ ማያውቁም እና በአማርኛ ሲሰድቧቸው ወይ ጉድ መቼ ነው ኮሜንት ሰጣ ማለት ነው መሆኑና መቼ ነው ግን ከእንደዚህ አይነት ነገር የምንላቀቀው ላለውና ትንሽ ይከብዳል። ያው ይዋው ወደ እንደዚህ አይነት ነገር ጥሩ ገና እየመጣን ስለሆነ እኔንም ጨምሮ ወደፊት ፖዚቲቪቲ ይኖራል ብዬ አስባለሁ። መንሱር የመጨረሻ ጥያቄ ነው ጠይቀ የአርቲስት ባህሪ አለ? አዎ
አርት ቆጠርታይ ነበር ግን ማለት ላይ አለ አይደል ውስጥ ያለ የሆነ አይ ባሪ ማለት አስተባለ አው አለኝ ትክክል አንደኛ ደረጃ ዛ ሉባቦር ለመልስህና በጭው የገጠር ልጅ ነኝ እንዳልኩ በዛ ገጠር ከተማ ሶኒ የምትባል ካሴት የምትበላ ቴፕም ካሴትም ሬዲዮም አለና እነ ዳንኤልስ ሞዲን ታቃቸዋለህ ሲዲ 77 የምትላላት ሶኒ እነ ዳንኤልስ ሞዲን ታቃቸዋለህ ጻጥ ረጫ ለሚለው እሱ ነው አይደል ባግዳድ ምናምን የሚለው ያኔ በዛ ዘመን እኔ ከቤት ዜና አጽፍና ጠዋት አሁንም ሰልፍ አለ ግን ጠዋት 2 ሰዓት ላይ ህዝብ መዝሙር ተዘምሮ ነው ታክሲ የዘይት ምናምን አለ ገለውን አላቀም እንትብት ቤቱን ነው ማለት እንትብት አለ ይኖራል እሱ ማገ ነው አው ዜና አነብላቸዋለሁ እሺ ስለዚህ ያው የሚኒ ሚዲያው የምኑ ምናምኑ ስላለ እንግዲህ የጥበብ ሳጣራኝ አትቀርም ይያስባለሁ በቃ ሲፋ እንግዲህ ሆነ እናረጋለን ለማንኛውም ማስተራለን ፈልገው መልእክት አለ እሺ በማመስገን እዚህ ለመረሰ ያው ብዙ ሰዎች ማገዶ ይሆናሉ ከታወቀ ነው ከዚህ በኋላ ለሚኖረው ማመስገን ፈልጋቸው ሰዎች ካሉ መጨረሻም ማስተላለፍ እንደሆነ ካለ እኔ እንኳ በጣም ማመሰግነው ያው አምላኬን ነው ከዛ እንዳልኩ ገጠር ከተማ ያለ ጫማ ያለ ኑሮ ዛሬ ደግሞ እንደዚህ አይነት ላይፍ ያኖረ የራስ ጠበብ የራስ ካልኩሌሽን ብቻ አይደለም የፈጣሪም ትልቁ በረከት አለበትና አምላኬን አመሰግነዋለሁ ነገር ግን ማስተላለፈው መልእክት በተለይ ለያንግ ጄነሬሽን 2025 የሚባል ከ30 በታች ይችላል እኛ እንኳ 30 ፕላስ ሆነናል አርጅተናል ግን እናንተ ባካችሁ ጉልበታችሁን ተጠቀሙበት ጉልበታችሁ ዛሬ ብዙ ነገር መስራት ይችላል አይምሯችሁን በፖዚቲቪቲ በቅንነት በመልካምነት በበጎነት ካዋልከው እርግጠኛ ነኝ ይሄን ማህበረሰብ ሊቀይር የሚችል ትልቅ ኤነርጂ ውስጥ ስላለ ወጣቱ ማህበረሰብ በበጎና በቅንነት በተለይ ቅንነት የምትለዋን ነገር ውስጣችሁ ላይ በደንብ እንድትይዙ ፈልጋለሁ ሌላው ሁለተኛው ዳዲ ማሚ ሼባው ሚል ወርድ አለ በእናት ባባት አሁን ያባትና የእናት ፍቅር እኔ ድሮ የእናቴ ነገር አጥብ ነበር መቱን ለመናገር እስቲ አንተ ስንቶቻችንን የእናታችን ነገር ምናጥበው በዚህ አሁን ኪስም ያጥብ ነው አሁን ኪስም ያጥብ ነው ያለውና ምንም ነገር ስኬት ደስታ ሰላማዊ ኑሮ ልትኖር የምትችለው እውነቴን ነው መናገር በተለይ በእናት ካባት ጋር የምትኖር ከሆነ የእናትና ያባት ምርቃት ለብዙ ነገር ትልቅ ነገር ለብዙ ነገር በር መክፈቻ ይሆናልና በሮች እንዲከፈቱልህ መታንቋቋቸው በሮች ለሰላም ለብዙ ነገር ስኬታማም ለመሆን የእናትህ ጸሎት ያባትህ ጸሎት ትልቅ አስተዋጽኦ አለው ቺን ነገር መልእክት ማስተላለፍ ፈልጋለሁ ለእናት ለአባታችሁ ጋር ደግሞ የተረገማችሁ ይሄ ክፋት መጥፎ እርግማን ያለባችሁ ሰዎች እኔ እንደዚህ አይነት ሰው ለኔ ከባድ ነው እነቴ ነው መናገር መናገርም ይከብደኛልና በተቻለ መጠን ቤተሰብ ጋር ጥልክ አለብህ እንደምንም ግዜ ሳትሰጥ ሂድና ይቅርታ ጠይቀ እናትህ ምንም ብታጠፋ ይቅር ከማለት ወደ ኋላ አትልም ሂድና ይቅርታ ጠይቅ ረጅም ግዜ ያልደወላችሁ ሰዎች ለእናት ለአባታችሁ ደውሉ ቤተሰቦቻችሁን አክብሩ ኢትዮጵያን አምላክ ይባርክልን ነው አሜን በነገራችን ላይ መንሱር ይበርቱ አርዛሊ በርታ ታንክ ዩ ከዚህ በኋላ ራሱ ለአንተ ያላችሁ አስተያየት እንደሚቀየር እርግጠኛ ነኝ እናገራለሁ ስድብ ኮሜንት ከመጣ በቃ ከሌላ ጣቢያ አያጤነኛ አይደለም ማለት እንችላለን በቃ እናትና አባት የረገሙ ምንም ማባረር ለማንኛውም ፕሮግራማችን ማብሪያ ማጥፊያ ነበር ተወዳጅ አርቲስት ቲቪ እኔን ላፒስን ይዞላችሁ መጥቷል መንሱር የከጎን ያለ የዛሬ ፕሮግራማችን እንደዚህ እንዳማረ ሁኔታ አልቋል ነው በጣም ብዙ ሰዓት አወራ አረ 30 ደቂቃ ብቻ አንድ ሰዓት ሆነና ቅዳሜ 11 ሰዓት ቀጣይ ሳምንት እንገናኛለን ስለአረጋችሁልን ስለሰጣችሁን እድል እናመሰግናለን መስማት ራስ ወይ ሳትቆድም አሁን እንት ነው ማየት ወደም እንት ነው ተሰናበት መልካም ቀን ይያ